Salam tenastling, demnala chundam namashachu, yeh yeleta arb, eletawi zugitachin now. በለቱ ዝግጅታችን የአዲስ አበባ ከተማ ምክር ቤት ያወጣው መግለጫ ትኩረት እናደርግበታለን ምናላቸው ስማቸው ኤርሚያስ ለገሰ እንዲሁም ካሳውን ይልማ ከኔ ጋራ አብረውኝ ይቆያሉ ማስተናገደው ሩኪባስ ነኝ እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ እናንተም በቅድሚያ አመሰግናለሁ ካሳውንም ጭምር ማለት ነው ከሆስተን ማለት ነው እንግዲህ የአዲስ አበባ ከተማ ምክር ቤት መግለጫ አውጥቷል በትላንትናው ዕለት መግለጫው እንግዲህ በርካታ ጉዳዮችን ያነሳል በተለይ ባለፉት 3 አመታት በሀገሪቱ የተለያዩ ቦታዎች የተነሱ የፍትህ የዲሞክራሲ መልካም አስተዳደርና የሰብአዊ መብትና ሌሎች መሰረታዊ ጥያቄዎች ምክንያት በሀገሪቱ ለውጥ እንዲመጣ ተደርጓል ብሎ ያነሳል ህዝባችን ያነሳቸው የነበሩ የፍትህ የዲሞክራሲ የእኩልነትና የልማትና መሰል አጀንዳዎች ቅድሚያ ተሰጥቷቸው እንዲመለሱ እየተደረገ መሆኑን ያነሳል የከተማችን ነዋሪዎች ህገ መንግስቱ በሰጣቸው ስልጣን መሰረት በከተማው ውስጥ ተሳትፎ ወኪሎቻቸውን በመምረጥ ህዝቡን ተጠቃሚ የሚያደርጉ በርካታ ስራዎች ተከናውናልም ሲል ያነሳል በልዩ ትኩረት ሊፈቱ የሚገባቸው ችግሮች እንዳሉ በመገንዘብ ችግሮቹን ለመፍታት እንደሚያደርግ ያነሳል እንግዲህ ከዚህ ጋር ተያይዞ በተለይ ደግሞ የከተማው አስተዳደር እውቅና በሚመለከት የሚያነሳቸው ነገሮች አሉ የከተማው ከተል ከንቲባ ሹመት የኗሪው እውቅና የለውም ህጋዊ አይደለም በሚል የሚነሱ የተሳሳቱ አስተሳሰቦችም ምንም አይነት ህጋዊ መሰረት የሌላቸውና በስሜት ብቻ የሚንጸባረቁ እንዲሁም በህዝብ ተወካዮች ምክር ቤት የወጣውን አዋጅ ቁጥር 1094 ህዝባር 2010 የሚጻረርና ህገወጥ እንደሆነ ሁሉም የከተማችን ነዋሪዎች እንዲረዳ ይገባል በሚል የሚያነሳቸው ነገርካታ ነገሮች አሉ በውስጥ ያሉትን ማሳቦች ከእናንተ ጋር እናነሳለን እንዶ ዋና ዋናዎቹ ነኝ ናቸው ብዬ ላንሳ ብዬ ነው ምናላቸው እንግዲህ ዜናውንም ስታዩ ስለነበረ ካንተ ልጀምር መግለጫው እንደታየው አመሰግናለሁ ብሩክ አንተ እንግዲህ በመግቢያ ላይ እንደተከስከው ዋናው የዚህ መግለጫ ጭብጥ የአዲስ አበባ ከተማ የዲሞክራሲ የአስተዳደር ወይም ሌሎች ጉዳዮችና ስለ መሰረታዊ መብቶች ለማንሳት አይደለም እነዚህ አሁን ቀደም ሲል የተከስካቸው ማጀቢያዎች ናቸውና ስለ አዲስ አበባ ህዝብ የአስተዳደር ሁኔታ ወይም የዲሞክራሲ የፍትህ ወይም ደግሞ ከለውጡ ጋር ተያይዞ ስላሉ ሁኔታዎች ለመግለጽ ሳይሆን መግለጫው ባልተለመደ ሁኔታ በከተማዋ ወቅታዊ ጉዳይ ላይ የተሰጠ መግለጫ ነው ለማለት ይቻላል። እንግዲህ የዚህ መግለጫ ዋና ጭብጥ የአዲስ አበባ ምክትል ከንቲባ የኢንጂነር ታከለ ኡማ ሹመትንና ከዚህ ጋር ተያይዞ ያሉ ጉዳዮችን የሚመለከት ነው። እንግዲህ በዚህ በአዲስ አበባ ምክር ቤት መግለጫ መሰረት የአቶ ታከለ ኡማ ሹመት የኗሪ ውክልና የለውም በሚል በእንደዚህ አይነት የተሳሳቱ አስተሳሰቦች ነው የሚለው መግለጫው በዚህም ላይ ደግሞ ህጋዊ መሰረት የሌለው ነውና ይሄ ጉዳይ ሊታወቅ ይገባል ይሄ ጉዳይ ሊታወቅ ይገባል ብቻ ሳይሆን በህግ የተቋቋመውን ያስተዳደሩን ተግባራት የማደናቀፍ ጥያቄም ጭምር ነው በማለት ይሄንንም ህዝባዊ በማስመሰል እየተንቀሳቀሱ ያሉ ወገኖች ኃይሎች አሉና እነሱ ማስጠንቀቂያ ቢጤ ነው የሰጣቸው በማስተንከቂያው ላይ ትንሽ ጠንከር ያለ ነገር ይዘት ያለው ጉዳይ ይዟልና ምንድነው ይያለ ያለው ህዝብን ከህዝብ የሚያጋጩ ካንድነት ይልቅ ልዩነትን የሚያራግቡ በህጋዊ መንገድ በተመረጠው አስተዳደር ላይ አመጽ የሚያስነሳ እንቅስቃሴ ህገወጥ ድርጊትና ጸረ ህገ መንግስት ስለሆነ ባስቸኳይ ሊቆም ይገባል ሚል ማስተንከቂያ ነው የሰጠው ምን አይነት እርምጃ ይወስዳል ይሄስ ደግሞ ዜጎች ሐሳባቸውን ከመግለጽ ነጻነት ጋር እንዴት ይያያዛል የሚለውን ነገር መግለጫው ምላሽ አይሰጥም ነገር ግን አንተ ቀደም ሲል እንዳልከው የህዝብ ተወካዮች ምክር ቤት የአዲስ አበባ ከተማ ምርጫ በህገ መንግስቱ መሰረት አለመካሄዱ ይታወቃል ይሄ እንዲራዘም የወሰነበትን ሂደት አብራርቷል በዚህ መሰረት ሰኔ 30 ቀን 2015 ዓ.ም በተለይ የከተማዋን አስተዳደር አዋጅ ለማሻሻል የወጣውን አዋጅ መነሻ በማድረግ ያኔ የአዲስ አበባ ምርጫ እንዲራዘም የተወካዮች ምክር ቤት በመወሰኑና በምርጫው መሰረት አዲስ አስተዳደር እስኪደራጅ ድረስ በስራ ላይ ያለው ምክር ቤት ስልጣኑን ይዞ እንዲቀጥል በነበረበት ሁኔታ እንዲቀጥል በአዋጅ መደንገጉ መነሻ በማድረግ ምክትል ከንቲባው ከምክር ቤት አባላት ውስጥ ወይም ከምክር ቤት አባላት ውጪ የሚሾምበትን
ሁኔታ ያስራር ዘመናቸው የዚሁ ምክር ቤት የስራ ዘመን ምርጫ እስኪካሄድ ድረስ እንዲቆዩ በአዋጅ የተደነገገ ጉዳይ ስለሆነ እሳቸው ሹመታቸው ትክክል አይደለም የሚለው አገላለጽ ጸረ ህገ መንግስት ነው እንዲሁም ደግሞ ሰላምን ማደፍረስ ነው በሚል የወጣ መግለጫ ነው ማለት ነው። ይሄ ብቻ አይደለም በዚህ መግለጫ ላይ በመጨረሻ የተጠቀሰ ነገር አለ እንደማጠቃለያ የአዲስ አበባ ጉዳይንም በተመለከተ ያነሳው ነገር አለ። የአዲስ አበባ ጉዳይን በተመለከተ የኦሮሚያ ክልላዊ መንግስት ከዚህ በፊት ካወጣው መግለጫ ላይ የት ያለ ነው የኦሮሚያ ክልላዊ መንግስት ያወጣው መግለጫ ወይም በኦዴፓ መግለጫ መሰረት አዲስ አበባ የኦሮሚያ ባለቤትነትን ጥቅም ለማስጠበቅ ሚል ያወጣው መግለጫ ነበር። ይሄ ግን የአፍሪካ መዲና ናት ይላል አዲስ አበባ የዓለም አቀፍ ዲፕሎማቶች መኖሪያ ናት ይላል። ይሄም ታውቆ ከዚህ ጋር ተያይዞ ግን የሚነሱ ጥያቄዎች ካሉ የህጎች በላይ በሆነው ህገ መንግስት መሰረት ምላሽ የሚያገኝ ስለሆነ የግጭት መንስኤ አይሆንም ብሏል። እንግዲህ ከዚህ ውጪ በዚህ መግለጫ ላይ ከዚህ በፊት አዲስ አበባን በተመለከተ በሌላ ጽንፍ ደግሞ አዲስ አበባ የኛ ናት በኮንዶሚኒየም ቤት ተነስተ የነበረው ውዝግብ ጊዜ የተፈጠረውን ነገር በሚመለከት እንዲሁም በቡራዩ ተከስቶ ከነበረው ግጭት ጋር ተያይዞ የአዲስ አበባ ወጣቶች ሲታሰሩ በርካታ ችግሮች ሲከሰቱ የነበረውን በሚመለከት በዛ ጊዜ መግለጫ ላወጣም ነበር። ይሄን ግን ትኩረት ሰጥቶ መግለጫ ሰጥቷል። ይሄም ያነጋግር ይመስለኛል። አጠቃላይ መረጃው ይሄን ይመስላል። በጣም አመሰግናለሁ። ምን አላቸው ኤርሚያስ አንተ ጋር ልምጣ። እንግዲህ የተነሳው ምን አላቸው እንዳለው ይሄ መግለጫ ሊወጣ የቻለበት ዋናው ምክንያት የከተማው አስተዳደር ህጋዊነት በሚመለከትና በተለይ ከመከተል ከንቲባው ሹመት ጋር በተያያዘ የሚነሱ ሐሳቦች ስላሉ በከተማው ውስጥ ሌሎችም የከተማውን አስተዳደር ወደ ህጋዊነት ለማምጣት የሚጥሩ አካላት ስላሉ ይሄንን ለመሸፈንና ይሄን ለማድረግ ነው ወይም ደግሞ አሁን እየተንቀሳቀሱ ያሉትን አካላት ለማስቆም ለማስደንገጥ እንደሆነ በርካቶች እየጻፉ ይገኛሉና የከተማ አስተዳደር በሚመለከት መከተል ከንቲባው በሚመለከት ከህግ አንጻር እንዴት እናያዋለን? አመሰግናለሁ ብሩክ። እንግዲህ ስለ አዲስ አበባ ስናወራ በኔ እምነት ከዛሬው የነገው ይከፋል በሚል አስተሳሰብ ነው የምናገረው። ዛሬ ገና ተጀመረ እንጂ ሁኔታዎቹ እየከፉ መሄዳቸው አይቀርም። ወደ ውስጥ በገባን ቁጥር እንደ ቀቢጸ ተስፈኛ መሆን የሚያስፈልግ አይመስለኝም እና ለሚከፋው ነገር መዘጋጀት ጠቃሚ ነው ብያስባለሁ። በሁሉም መልኩ ማለት ነው። በተለይ ኢትዮጵያ እንድትቀጥል ኢትዮጵያዊነት እንዲቀጥል የሚፈልገው አካል ከዛሬው የነገው ይብሳል ብሎ ራሱን ማዘጋጀት ያለበት አርጌ ነው ማስበው። የፖለቲካ ማዕከሉ የትግሉ ማዕከል የትግሉ ምርት አዲስ አበባ ስለሆነ ወደ መግለጫው ስመጣ የመግለጫው መሪ ሐሳብ ወይ ማከለይ መልእክት ምንድነው ብዬ ይሄን 3 4 ገጽ ለማየት ጥረት አድርጌ ነበር። አይ ቲንክ ማከለይ መልእክቱ የአስተዳደሩ የተቀባይነት ድርቅ ተመትቷል። ይሄ ነው ማከለይ መልእክቱ። አሁን ደግሞ ከድርቅ ወደ ረሃብ የሄደ የተቀባይነት ችግር አጋጥሞታል። ሶ የመግለጫው መሪ ሐሳብ ወይም ማከለይ መልእክት የተቀባይነት ድርቅ ወደ ረሃብ መሸጋገሩን የሚያመለክት ነው። የተለያዩ አካላት እንቅስቃሴ በማድረጋቸው ምክንያት ማለት ነው። ስለዚህ እዚህ ላይ ደጋጋሚ መታየው ከሁሉም ቃሎች በስቶ መታየው ቃል ህጋዊ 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 የሚል ቃል ነው መታየው በተደጋጋሚ ብዙ ቦታዎች ላይ። አንድ አካል ህጋዊ ህጋዊ የሚል ይዞ ከመጣ የተቀባይነቱን እጦቱን ለመሸፈን በህጋዊ ሽፋን ለመሸፈን የሚሄድ መሆኑ ነው። ስለዚህ ሴንትራል ሜሴጁ የተቀባይነት ችግር አጋጥሞናል፣ የተቀባይነት ችግርን በህጋዊ መሰረት እናሰፍረዋለን የሚል ነው። እንግዲህ የመግለጫው ስተቶችን ብዙ ስተቶች ማንሳት ይችላል። ባለን ጊዜ ተገድቤ
ያሉትን ስህተቶች ለማንሳት እሞክራለሁ። አንደኛው ስህተት የዚህ መግለጫ መሰረታዊ ስህተት የሚመስለኝ የራሱን የኢህአዴግ ህገ መንግስት የራሳቸውን ህገ መንግስት ይጣረሳል። ስለዚህ ኢህአዴጋዊ ህገ መንግስትን የሚጥስ ነው ማለት ነው። በተለይ የዴሞክራሲያዊ መብቶች ተብለው በአንቀጽ 29 በአንቀጽ 30 እና በአንቀጽ 31 የተቀመጡትን መብቶች ሙሉ ለሙሉ የሚጥስ ነው። አንቀጽ 29 ያመለካከትና ሐሳብን በነጻ የመያዝ የመግለጽ መብት ነው ሚለው ባነብልህ ከህገ መንግስቱ ዴሞክራሲያዊ መብቶች አንቀጽ 29 ያመለካከትና ሐሳብን በነጻ የመያዝና የመግለጽ መብት ይልና አንደኛ ማንኛውም ሰው ያለምንም ጣልቃ ገብነት የመሰለውን አመለካከት ለመያዝ ይችላል ይላል። ሁለተኛው ማንኛውም ሰው ያለምንም ጣልቃ ገብነት ሐሳቡን የመግለጽ ነጻነት አለው ይላል። እንግዲህ እነዚህ ሁለቱ ብቻ በቂ ናቸው። ከዛ ቀጥሎ አንቀጽ 30 የመሰብሰብ ሰላማዊ ሰልፍ የማድረግ ነጻነትና አቤቱታን የማቅረብ ነው። ማንኛውም ሰው ከሌሎች ጋር በመሆን መሳሪያ ሳይዝ በሰላም የመሰብሰብ ሰላማዊ ሰልፍ የማድረግ ነጻነትን አቤቱታን የማቅረብ መብት አለው ይላል። እንግዲህ መሳሪያ የተያዘበት የት እንደሆነ ስለምናቀው ወደዛ ነገር መግባት አሁን ላያስፈልግ ይችላልና የህገ መንግስቱን የኢህአዴግን ህገ መንግስት የጣሰ ነው ማለት ነው። ሁለተኛው የመግለጫው ስህተት እነዚህ ሰዎች በመንግስት የሚወጡ ህጎች ሁሉ በህዝቡ ዘንድ ቅቡል ናቸው ብለው ያስባሉ። ይሄ ነው ትልቁ የአምባገነኖች ባህሪ ነው። በነገራችን ላይ አምባገነኖች ሁሉንም ነገር በሚያቋቁሙበት ምክር ቤት ህጋዊ ማዕቀፍ ይሰጡትና ይሄንን ያደረኩት በአዋጁ መሰረት ነው የሚል መከራከሪያ ያቀርባሉ። አሁን የምታየው በሙሉ በጥቅሉ በአዋጁ መሰረት ነው። ምሳሌዎች እናንሳ። ብሩክ ጸረ ሽብርተኝነት አዋጅ በፓርላማ የጸደቀ አዋጅ ነው። በዚህ አዋጅ መሰረት በሰሚ የሚባል ምስክር መስጠት ህጋዊ ተቀባይነት አለው። ምን አላቸው? ቦምብ ሊጥል ነው ብዬ ለአንተ ነው ብነግርህ አንተ መተህ ፍርድ ቤት ኤርሚያስ ነግሮኛል ምን አላቸው ቦምብ ሊጥል አስቧል ብሎ ቢልህ ህጋዊ ተቀባይነት አለው። በምኑ መሰረት? ፓርላማው ባወጣው ፀረ ሽብር አዋጅ መሰረት። ይሄ ህጋዊ ነው ማለት ነው። ግን ስታየው ህጋዊ ነው ብለህ ልትከራከር ትችላለህ። ዳኛው በዚህ መሰረት ነው የፈረድኩት ቢል ህጋዊ ፍርድ ነው። ስታየው ግን ተቀባይነት ያለው ነገር ነው ወይ ብለህ መጠየቅ አለብህ። አንተ እኔ ነገረኝ ብለህ ህግ ላይ የሰሚ ልክ ነው ስትል፣ አዋጁ ግን ህጋዊ ነው። ስለዚህ እነዚህ ሰዎች የሚያስቀው እኮ አሁን መጡና የሰሚ የሚባል ትክክል አይደለም ተቀባይነት ሊኖረው አይገባም ብለው ደግሞ ዛሬ ሰረዙት። ዘ ሴም ስቶሪ ነው እዚህም ያለው። ስለዚህ ህጋዊ ቅና አግኝተናል ህጋዊ አግኝተናል የሚለው ነገር በኢህአዴግ ፓርላማ 547 ወንበር 100% የኢህአዴግ ፓርላማ ባለበት ነገር ያመጣውን ነገር ህጋዊ ቅና አለው ብለህ መከራከር በራሱ የአምባገነኖች ነው። አምባገነኖች ህግ ያወጣሉ በህጋችን መሰረት ነው የሄድነው ይላሉ። ወደዛ የሚሄድ ነው አይደለም ልንከራከር እንችላለን። ሶስተኛው ሆድ ሲያውቅ ዶሮ ማታ ነው። ቅድም ያልኩት ነው የተቀባይነት ቀውሱ ስገባ የተፈጠረ ነው። ለምሳሌ የከተማው ምክትል ከንቲባ ሹመት የነዋሪውን ውክልና የለውም ህጋዊ አይደለም የሚል የተሳሳቱ አስተሳሰቦች ምንም አይነት ህጋዊ መሰረት የላቸውም ይላል። እዚህ አንተ ቅድም ያነበብኩ ላይ ውክልና ማለት ሁለት ነው። ቀጥተኛ ምርጫ አለ፣ ቀጥተኛ ባልሆነ መንገድ የሚካሄድ አለ። ቀጥተኛ ምርጫ ከሆነ ምክትል ከንቲባ በቀጥተኛ ምርጫ አልተመረጡም። እስቲ የት ነው የተመረጡ? ኮልፌ ነው የተመረጡት? የካ ነው የተመረጡት? ጉለሌ ነው የተመረጡት? ቂርቆስ ነው የተመረጡት? አቃቂ ነው የተመረጡት? የተመረጡበት ቦታ የለም። ሁለተኛ ቀጥተኛ ያልሆነ መንገድ ነው። ቀጥተኛ ያልሆነ መንገድ በምክር ቤቶች የሚመረጥ ነው፣ ህዝቡ በወከላቸው ምክር ቤቶች። ነገር ግን ምክር ቤቱ 5 ዓመት ስለሞላው ኦልሬዲ እንዲህ አይነት ነገር ማድረግ አይችልም። ኦልሬዲ ያለቀለት ህዝቡ 5 ዓመት ትወክለኛለ መረጠ እንኳን ቢባል ከዛ በኋላ አልቋል፣ ዲዞልቭ አድርጓል። በቃ 5 ዓመቱ አልቋል። ያለቀ ነገር እንዴት ነው? በህግም እኔ ህገ መንግስት ላይም ያለቀ ነገር ይራዘማል። ህዝብ መረጥ ካልመረጥ የራስ ጉዳይ ይባላል ወይ የሚለው ማንሳት የሚቻል ይመስለኛል። ከጊዜ አኳያ ሌሎቹን ጨምራለሁ በኋላ። በጣም አመሰግናለሁ ካሳሁን። ወደ አንተ ልምጣ። እንግዲህ መግለጫውን አይተከዋልና በተለይ
አሁን መግለጫው በዚህ ሰዓት ሊወጣ የቻለበት ዋና ምክንያት ቀደም ብሎ ምናላችሁ እንዳነሳ የከተማውን ሁኔታ ወቅታዊ ሁኔታ ለመዳሰስ ሳይሆን እዛ አካባቢ የሚደረጉ እንቅስቃሴዎችን ለማፈን ለመክታትና ለማስፈራት እንደሆነ የተቀሰበት ሁኔታ አለና እነስክንድር ነጋ እንቅስቃሴ ያደረጉ ነው የከተማውን ህዝብ ያነቃቁ ያሉበት ሁኔታ ነው ያለውና ቀደም ብዬ ማነጋገር የነበረው ስቱዲዮ ከመግባቴ በፊት ከዚያ አንጻር አንተ እንዴት ታየዋለ? በርግጥ መግለጫው የከተማውን ሁኔታ ወቅታዊ ሁኔታ ለመዳሰስ ነው ወይስ እንደተባለው እነስክንድር ለማስፈራራት ይወጣ ነው? ብሩክ አመሰግናለሁ። የመግለጫው አይቻለሁ እስክንድርን ለማስፈራራት ሳይሆን ራሱ አስተዳደሩ ፈርቶ ነው የሚለው ቃል መርጣለሁ። ምክንያቱም ኢህአዴግ በመሰረታዊ ባህሪ የሚባሉት የኢህአዴግ ፍርሃቶችና መገለጫዎቹ እዚህ መግለጫው ላይ አይቻለሁ። በጣም የሚያሳዝን ምክንያቱም ከሶስት ባለፉት ከአንድ አመት በፊት በነበረው ተቃውሞ የኢትዮጵያ ወጣቶች ተቃውሞ ሲያሰሙ ጎንደርም ሆነ አምቦ የሚወጡት መግለጫዎች አይነት ነው የወጣው። ምናልባት እስክንድር አንዱ አለም ከመታሰራቸው በፊት የወጣው አይነት ከማሰር በፊት እርምጃ ከመውሰድ በፊት የሚታይ ምልክት ብለን የምናውቃቸው 27 ዓመታት አይነት መግለጫ ነው። ለምሳሌ እነዚህን ቃላቶች ለ27 ዓመት ለምደናቸዋል። ህዝብን ከህዝብ የሚያጋጩ፣ ልዩነት የሚያራግቡ፣ አመጽ የሚያነሳሱ፣ ህገወጥ ጸረ ህገ መንግስት፣ የከተማችንን ሰላም ለማደፍረስ ሌት ተቀን የሚጥሩ ኃይሎች፣ ህግና ስርዓት እንዲከበር አስተዳደሩ ከህግና የጸጥታ አስከባሪ አካላት ጎን እና ህዝቡ የሚላል እነዚህ በደንብ የምናውቃቸው የኢህአዴግ ዋና ዋና የአምባገነንነት ባህሪያት ናቸው። የምናስታውሰው ይህ እንግዲህ መግለጫ ዋናው ምክንያቱ አዲስ አበባ ውስጥ የአዲስ አበባን ህዝብ መብት የሚቆረቆርለት ያገባኛል ብሎ የሚናገርለት የሚከራከርለት የለውም። ስለዚህ ሰብሰብ ብለን እኛም ነዋሪ ነን ነዋሪው የሚምጣና አስተያየት ይስጥበት የሚባለው የሚሰራው ነገር ልክ ከሆነ ይቀጥል ያለው አስተዳደር፣ አለያም መብታችን ተገፏል እንደኛ የሚል ካለ ይምጣና ከኛ ጋር ተሰብስቦ እዚህ ጉዳይ ላይ እንወያይና ቀጣይ እንቅስቃሴያችንን እንወስን ብለው እነ እስክንድር ነጋ ኤልያስ ገብሩ የጠሩት ስብሰባ ነው። እንግዲህ ይሄ ስብሰባ ላይ ብዙ ኢትዮጵያዊ ተሰብስቧል። ዋናው ምክንያት ደግሞ የአዲስ አበባ ባለቤት እኔ ነኝ፣ እኛ ነን ባለቤት፣ እናንተ አያገባችሁም የሚል እንቅስቃሴ በመጀመሩ ከዛም አልፎ የአዲስ አበባ ከተማ ሰርቶ ጥሮ ግሮ ያገኘውን ገንዘብ አጠራቅሞ ባሰራው ኮንዶሚኒየም ላይ እዚህ አትገባም ተብሎ እና ሌሎችም እንቅስቃሴዎች ጸረ ሌላ የሆነ እንቅስቃሴ በመኖራቸው ነው የእስክንድር ዋና ስብሰባ የነበረው። እና ከስብሰባ በኋላ ያሳለፉት አቋም መግለጫ አለ፣ መርሳት የሌለብን አራት ነጥቦችን ነው ያስታወሱት። ምናልባት ይህንን ስናየው ሁለተኛ ላይ ያነሱት በአዲስ አበባና በኦሮሚያ መካከል ያለው የአስተዳደር ወሰንና ከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በሁለቱም በኩል በህዝብ የተመረጠ መስተዳደሮች እስኪ መጡ ድረስ የታሰበው የወሰንና ድርድር እንቅስቃሴ እንዲቆም ነው የሚለው። እንግዲህ አሁን የአሁኑ አስተዳደር የተመረጠ አይደለም፣ እንኳን አዲስ አበባ የኦሮሚያም በህዝብ የተመረጠ አይደለም ነው የሚለው የእስክንድር አንዱ ነጥብ። መጨረሻ ሁለተኛው አራተኛውን ደግሞ ስናየው እንቅስቃሴያችን ሙሉ ለሙሉ ሰላማዊ ህጋዊ እንዲሆን የወሰንን መሆናችን እንግዲህ እስክንድር የሚታወቀው መሳሪያ ትግል ነው ለወያኔ የሚያስፈልገው። ምክንያቱም ሰላማዊ ትግል እስር ቤት ሆነ መጨረሻው፣ ውጤት የለውም ትግል አራዘመ የሚል አቋም በተያዘበት ዘመን እንኳን ነው ሰላማዊ ትግል ነው የሚያዋጣው ብሎ ምሳሌ የሚሰጠው እነ ማርቲን ሉተር ኪንግ። ይህ ሰው እንግዲህ አሁን አቶ ታከለ ወይም ምክር ቤቱ በአፈ ጉባኤዋ የተፈረመው ደብዳቤን ስናየው
ያነሷቸው ቀደም ብዬ ቃላቶች የነ እስክንድርን እንቅስቃሴ አይገልጹም። እኔ አቶ ታከለ ኡማን አስተዳደር ወይም ምክር ቤቱ ብሆን ኖሮ እነ እስክንድር ስብሰባ ጠርተው በተሰበሰቡበት ቦታ እጄ ምንድነው ችግራችሁ ብዬ አናገር ነበር። በትክክል ለአዲስ አበባ የሚቆረቆር አስተዳደር ከሆነ የመግለጫው ላይ እንዴት አዋጅ ተቀይሮ ከምክር ቤቱ ከምክር ቤቱ ውጪ ያለ ሰው እንዴት እንደተመረጠ ይገልጻል እዛው ጋር። ግን የነ እስክንድር እንቅስቃሴ የሚያሰጋበት ምክንያት አይኖርም ብልህ አስተዳደር እንዴት የህዝብን ጥያቄ መመለስ የሚችል አስተዳደር ቢሆን ኖሮ እነ እስክንድርን እዛው የተሰበሰቡበት ቦታ ሂዶ አነጋግሮ ችግሩን ሰምቶ ስለ አዲስ አበባ በተቆረቆረ ነበር። እኛ ኢትዮጵያ በነበርንበትም ጊዜ አሁንም ከለገጣፎ ማፈናቀል በኋላ በነበሩ እንቅስቃሴዎች የአዲስ አበባ ነዋሪ ወጣት እየተነጠለ ሲታሰርና ማስፈራሪያ ሲደርሰው አቶ ታከለ የት ነበር? አቶ ታከለ ከዚህ በፊት በሰጡት ቃለ ምልልስ የአዲስ አበባ ጉዳይ ሳይነሱ የለገጣፉም ሰው አዲስ አበባ የኔ ናት ይላል፣ ጎጃምም የኔ ናት ይላል፣ የትም ሁሉም ይላል የኔ ናት፣ የሶማሌ ናት፣ የሁሉም ናት አዲስ አበባ ብለዋል። ግን ከአዲስ አበባ የተነሳው ሰው ኮንዶሚኒየም ምናምን ቤት ተብሎ እዛ ሂዶ እዛም መብራት የለውም መንገድም ችግር አለ ብዙ ችግር አለ ያለቅሱብኛል፣ ከዛ ደግሞ ገበሬ የተነሳል ያለቅስብናል ገበሬውም የለቅሶ ነገር ነው አሉ። እንግዲህ ለቅሶ ካለ ለቅሶውን ሀዘን መድረስና ሀዘኑ የሚቀረፍበትን ችግሩ የሚቀረፍበትን መንገድ ማቅረብ ያለ አስተዳደር ፈንታ ነው። ሌሎች ነገሮች አሉ ብሎ በኋላ ላይ መለስበታል። በጣም አመሰግናለሁ ካሳሁን። ምናላቸው እንግዲህ ቀደም ብለ መረጃ ነው የሰጠህን ያንተን ሐሳብ ደሞ ልሰድና እንግዲህ አስተዳደሩ ተቀባይነት ማጣጡን ለዚህም ይሄን ለመሸፈን የሚያደርገው ሩጫ ነው የሚል ሐሳብ እየተንሰራፋ ይገኛል። መግለጫው ደግሞ ህጋዊ ነው በህጋዊ መሰረቱና ህዝቡ የመረጠው ነው በማለትም በግልጽ የሚናገርበት ሁኔታ አለ። ሁለቱን እንዴት መለከተዋል? አመሰግናለሁ ብሩክ። እንዳልከው በዚህ መግለጫ ላይ የተለያዩ ጉዳዮች ተንጸባርቀውበታል እና አንደኛው ከህግ አኳያ የአዲስ አበባ አስተዳደር ምክር ቤቱን ጨምሮ ምክትል ከንቲባውንም ጨምሮ ምን ያህል ህጋዊ ወይም ሌጂቲሜቲቭ አስተዳደር ነው የሚለውን ነገር ያን ለማስተባበል የሞከረበት መግለጫ ነው። ሁለተኛ ደግሞ በአዲስ አበባ ነዋሪዎች በተለይም የአዲስ አበባን ከተማን በሚመለከት ድምጻቸውን አሁን እያስተጋቡ ያሉ ወገኖች የያዙትን አቋም በተመለከተ ይሄ አስተሳሰባቸው ህገ መንግስቱን ይጻረራል፣ የሰላም ጸር ነው ወይም ደግሞ ሌላ ፍረጃ በመስጠት አስተሳሰባቸውን ጸረ ዲሞክራቲክ በሆነ መልኩ ቅድም እንደተባለው የመፈረጅና በእነሱ ላይ እርምጃ ለመውሰድ ዛቻ የሚያሰማ መግለጫ ነው። ከተቀባይነት ማጣት ጋር ተያይዞ የተነሳው ነገር ተቀባይነት ስላጣ ይህን ተቀባይነቱን ለማካካስ እንዲህ አይነት ማግለጫ ማውጣት ይጠቅመኛል ብሎ አስቦ ከሆነ እንደውም አሉታዊ ችግሩ የሚሰፋ ይመስለኛል። የበለጠ አስተዳደሩ ምክር ቤቱ ኃላፊነት የጎደለው መሆኑን የሚያሳይ ነገር ስላለ ከዚህ በፊት በርካታ ጉዳዮች በአዲስ አበባ ተፈጽመዋል። በተለይ ከህገ ወጥነት ጋር ተያይዞ በከተማዋ በርካታ የጎሉ ችግሮች በተፈጸሙበት ጊዜ ይሄ ምክር ቤት አንድም ጊዜ መግለጫ ሲወጣ የተሰማበት ጊዜ ስላልነበር ማለት ነው። በቡራዩ ተፈጥሮ በነበረው ጊዜ ችግር ህዝብ በጅምላ ሲጨፈጨፍ በርካታ ሰዎች ሲሞቱ የከተማዋ ሰላም በእጅጉ ተናግቶ በነበረበት ጊዜ ያኔ ይሄ ምክር ቤት ጉዳዩ አሳስቦት መግለጫ አላወጣም። አቋሙንም በምክር ቤት ደረጃ ምን እንደሚያስብም የተገለጸ ነገር አልነበረም። ከዛ ውጪ እንደዚሁ ከኮንዶሚኒየም ቤት ተጣውጣት ጋር በተያያዘ በርካታ የበቀሮ ስም የሚንቀሳቀሱ ወጣቶች ዱላ ይዘው ገጀራ ይዘው አንዳንዶቹም ያንን ነገር በኃይል አስተዳደሩ ጣ እንዳይወጣ እናደርጋለን እያሉ በዛቱበት ጊዜና
ይፋዊም በሆነ መግለጫም ይሄን ነገር አትቀበሉ ተብሎ ያመጽ ጥሪ ሲተላለፍ ይሄን ሲያስተጋቡ በነበሩ በአክቲቪስትስም በሚንቀሳቀሱ ሰዎች ላይ እንደዚህ አይነት መግለጫ አላወጣ። በቦሌ ሚካኤል አካባቢ እንደዚሁ በተመሳሳይ ሁኔታ የአዲስ አበባን አስተዳደር ህልውና በሚፈታተን መልኩ እዛ አካባቢ የሚኖሩ ነዋሪዎችን እንዳይገቡና እንዳይወጡ በተደረገበት ጊዜ እንደዚሁ ቀሮነን በሚሉ ወጣቶች የዜጎች ወጥቶ የመግባት ደህንነት ሰላም በተዛባ ጊዜ ይሄ አስተዳደር ይሄ ጉዳይ አሳስቦኛልና ህግና ስርዓት ሊከበር ይገባል ብሎ መግለጫ አላወጣ። ስለዚህ እንደዚህ አይነት ሂፖክሪሲ ያለበት መግለጫ አሁን የአዲስ አበባን ያስተዳደርና የከተማውን ከንቲባ ወክልና በሚመለከት ወይም ደግሞ የአዲስ አበባ ጉዳይ የጋራ ከተማችን ናት በሚል ስብሰባ ስለተደረገና በዚህ መልኩ እንቅስቀሳ ስለተጀመረ ሐሳባቸውን ከመግለጽ መብት ጋር በሚያያዝበት ጊዜ ላይ ይሄ ምክር ቤት ወጥቶ የህገ መንግስታዊ ነው ህገ ወጥ ነው ሲል ምን ያህል ተቀባይነቱን ይጨምራል የበለጠ ኪሳራም ይሆንበት ይመስለኛል። ስለዚህ ይሄ መግለጫ በመክር ቤቱ ሲወጣ ማን ነው አጀንዳውን ያስያዘው ለዚህ ምክር ቤት? እንግዲህ ምክር ቤቱ በርካታ የአዲስ አበባ ከተማ ነዋሪዎች ውክልና ይዘው እዛ ምክር ቤት ውስጥ የተወከሉበት ነው። ምንም እንኳን የሥራ ጊዜያቸው ተጠናቆ የሥራ ጊዜያቸው ከተጠናቀቀ በኋላ እንዲቀጥሉ እነሱ በሚሉት አዋጅ ወይም የተወካዮች ምክር ቤት በመወሰኑ እንዲቀጥሉ እንኳን ቢደረግ አፈጉባኤዋ ይሄንን እንደ አጀንዳ አድርገው ያቀረቡት በምክር ቤት አባላት ጥያቄ ነው። የአዲስ አበባ ህዝብ ይሄ የውክልና ጉዳይ ህጋዊነቱ አጠያቂ ተደርጓልና ማብራሪያ ይሰጠን ስላለ ነው። ማን ነው ይሄን አጀንዳ አምጥቶ ይሄን ምክር ቤት እንደዚህ አይነት መግለጫ እንዲያወጣ ያደረገው? ወይንስ ከንቲባው ምክር ቤቱን ይመራሉ በጃዙር ነው በጠቅላይ ሚኒስትር ቢሮ ወይም በከፍተኛ የፌደራል አካል ያው የአዲስ አበባ ከተማ ተጠሪነቷም ለጠቅላይ ሚኒስትሩ ስለሆነ እንዲህ አይነት መግለጫ አውጡ ተብሏል? ይሄን አጀንዳ በምንና በምን አቅጣጫ ላይ ተመስርቶ እንደያዙት ግልጽ አይደለም። በመጨረሻ አስተያየት መስጠው ከህግ አቋያ ያብራሩበት መንገድ በተለይ ህጋዊ ነን የሚል ማብራሪያ የሰጡበት መንገድ እነሱም የተጠቀሱት ህገ መንግስት ስለሆነ ህገ መንግስቱ መነሻ በማድረግ ቻሌንጅ ቢደረጉ ምንድነው መልሳቸው? የአዲስ አበባ ከተማም ሆነ የአካባቢ ምክር ቤት ምርጫዎች ወረዳን ቀበሌን እንዲጨምሮ በህገ መንግስቱ የተቀመጠ ጊዜ ገደብ አለ። ልክ ዋናው ፌደራል መንግስቱ በየአምስት አመቱ በሚመረጥ የህዝብ ተወካዮች ምክር ቤት ውክልና መሰረት መንግስት እንደሚመራ ሁሉ አሁን ምርጫ እናራዝምም ህገ መንግስቱ አይፈቅድም ነው አይደል እየተባለ ያለው ዋናውን የሀገሪቱ ምርጫ። እንደዛም ሁሉ የአዲስ አበባ ምርጫ የተራዘመበት መንገድ ምንም እንኳን በአዋጅና በተወካዮች ምክር ቤት ውሳኔ እንዲካሄድ ቢደረግም ህገ መንግስቱ ከሚፈቅደው ጊዜ በላይ ስለተራዘመ ህገ መንግስቱን የሚጻረር አዋጅ ነው የወጣውና አዋጁ ደግሞ ህገ መንግስቱን ከተጻረረ ተፈጻሚነት የለውም የሚል የህግ ክርክር ቢነሳ ምንድነው መልሳቸው? ምክንያቱም ምንም የተቀመጠ ነገር የለም። ምርጫ ለማካሄድ የማይስችሉ ሁኔታዎች ቢኖሩ የጸጥታ ሌላም ምክንያት ብትሰጠው ምርጫ ለማራዘምና ከህግ ውጪ ምርጫ ለማካሄድ ወይም ህጋዊ ውክልና የሌላቸው ሰዎች ከተማዋን እንዲያስተዳድሩ ይደረጋል የሚል የትኛው ህገ መንግስታዊ አንቀጽ ነው ያለው? እስኪ እሱን ቢያስረዱና ማብራሪያ ቢሰጡ ደስ ይለናል። የለም ምንም የለም በደንብ አይተነዋል። የአቶ ታከለን ሹመት በሚመለከት ከምክር ቤት አባላት ውጪ ወይም ደግሞ ከምክር ቤት አባላት ውስጥ የሚሾም እንደሚሆን በአዋጅ ተደንግጓል ይላል። ከዚህ በፊት በነበረው የህገ መንግስቱ አንቀጽ ግን ከንቲባው የሚመረጡት ከከተማዋ ነዋሪዎች በውክልና በተደረገ ምርጫ ስርዓት ከምክር ቤት አባላት የነበረ ስለሆነ ይሄን ህገ መንግስታዊ ድንጋጌ ጥሶ ሌላ አዋጅ ማውጣት ህጋዊ ነው ወይ? ማንኛውም አዋጅ መንግስታዊ ስልጣን ወይም ደግሞ ባህላዊ አሰራር ከዚህ ህገ መንግስት ጋር የሚጻረር ሆኖ ተገኘ ተፈጻሚነት የለውም ይላል የኢትዮጵያ ህገ መንግስት አሁን በስራ ላይ እነሱን ተቀምበታል የሚሉት። ስለዚህ የሚገጥማቸውን አጣብቂኝ ቀዳዳ ችግር ሁሉ በራሳቸው መንገድ እየደፈኑ በህግ ላይ ሌላ ተጻራሪ ህግ ያወጡ
ሌላ ደግሞ ህግን ማጣቀሻ አርጎ መከራከር ትክክለ አይመስለኝም። አሁንም ቢሆን የአዲስ አበባ ከተማ ነዋሪዎች ህጋዊ ውክልና ያላቸው የምክር ቤት አባላት አይደሉም፣ ከንቲባውም እኛ የመረጥናቸው አይደሉምና ምርጫ ሲካሄድ በምርጫ እንቀጣቸዋለን፣ ሌላ ምርጫ ካለን የራሳችን ከንቲባን መርጣለን ብለው ቢሰለፉ ቢደራጁ መብታቸው ነው፣ ህገ መንግስታዊ መብታቸው ነውና ጸረ ዲሞክራቲክ አካሄድ ያለበት መግለጫ ነው የሚል እምነት አለኝ። በጣም አመሰግናለሁ። እንግዲህ ችግሮቹን አንስተናል። በተለይ ህጋዊነቱን ከመለከት አንጻር ህጋዊነቱ በህገ መንግስቱም ውድቅ ሊደረግ የሚችል እንደሆነ እናስባለን። እንደው መፍትሄውን ደግሞ እናንሳ። በአዲስ አበባ ከተማ ላይ ከፍተኛ ችግሮች እየተደቀኑባት ያለ ይመስለኛል። በተለይ ህብረተሰቡ የራሱን ከንቲባ ባለመምረጡ የራሱን የሚወክለውን ባለመምረጡ ምክንያት ችግሮች እንዳሉበት ችግሮቹን ማሳወቅ እንዳልቻለ ይጠቀሳልና መፍትሄዎቹ ምንድን ናቸው? ኤርሚያስ፣ ምን አይነት መፍትሄዎች ነው ህብረተሰቡ ወደ መፍትሄ መሄድ አለበት እና ህብረተሰቡ ምን አይነት መፍትሄዎችን ማመንጨት አለበት? አመሰግናለሁ ብሩክ። አንዱ ራሱ ምን አላችሁ ያነሳው ጥያቄን መፍትሄ መስጠት ነው። አንድ ምክር ቤት የስራ ዘመኑ ሲያልቅ የህዝብ ምርጫ ተመርጦ ፓርላማ 5 አመት ነው አይደል ተመረጠ ብለን ብናስብ እንኳን የምርጫ ዘመኑ ሲያልቅ አይ እኔ ልቀጥል እና ልራዘም ማለት ይችላል ወይ የሚለውን ነገር መመለስ ያስፈልጋል። እኛ ምርጫ መካሄድ ያለበትም ብለን ስንል አሁንም ላለው እኔ ኢትዮጵያ ውስጥ በዚህ ሰዓት ምርጫ ማካሄድ ተገቢ ነው ብዬ አላምንም ያለው አካል ይቀጥል በሚልም ስሌት አይደለም። ሌሎች አማራጮች አሉ። እነሱ አማራጮች አይቀጥልም ምርጫ አይካሄድም ሲባል ማንሳት የሚቻል ስለሆነ ማለት ነው። በተመሳሳይ ምሳሌ አቶ መለስ ያኔ ቅንጅቶች አሸንፈው ምክር ቤቱን የአዲስ አበባን አልቀበልም አሉ በተባለ ጊዜ የነበረው የምክር ቤት አባላት እንዲቀጥል አይደለም የተደረገው። ባላደራ ነው ባላደራ ነው የተቋቋመው ኬርቴከር አድሚኒስትሬሽን። ባላደራ እሱ ብቻ ሳይሆን ከዛ በፊትም አርከበ ሲመጣ እኮ ምክር ቤቱን አፍርሶት ራሱ ባላደራ ነው የተመደበው። የባላደራ አስተዳደር ሁለት ጊዜ ነው አዲስ አበባ በነገራችን ላይ ያርከበም የባላደራ አስተዳደር ነው። ምክንያቱም ምክር ቤቱ ዋናው ምክር ቤት በሶስት አመቱ ነው የፈረሰው እና ሁለት አመት በባላደራነት ነው የነበረው። በኋላም ኬርቴከር ባላደራ የሚል መጣ። ስለዚህ ይቻላል ወይ የሚለውን የህግ ምላሽ ያስፈልገዋል። ሌላው መፍትሄ በፌዴራል መንግስቱና በከተማው አስተዳደር መካከል ያለው ግንኙነት በግልጽ የተሰመረ አይደለም። ወደ ከፍ አድርገን ስናየው ማለት ነው አንቀጽ 49 ቅድም እንደተነሳው ህገ መንግስቱ ላይ የፌዴራል መንግስት ርዕሰ ከተማ አዲስ አበባ ናት ይላል። የአዲስ አበባ ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን ይኖረዋል ይላል። የአዲስ አበባ ከተማ አስተዳደር ተጠሪነቱ ለፌዴራል መንግስት ይላል። አሁን እንዲህ አይነት ነገሮች ግልጽ በፌዴራል መንግስቱና በከተማው አስተዳደር መካከል ያለው ግንኙነት ምን ላይ ያገባዋል ምን ላይ ያገባው የሚለው በግልጽ ተለይቶ አልተቀመጠም። ብሩክ፣ አንዱ እኔ ዋሽንግተን ዲሲንም ለረጅም ሰዓት ያጠናዋት እዚህ ጋር ያለውን ክፍተት ለማየት ነበር የፈለግኩት። አሁን ዋሽንግተን ዲሲ የፌዴራል መንግስቱ ናት፣ ተጠሪነቷ ለፌዴራል መንግስቱ ነው። ተመሳሳይ ነው። ራሳቸውን በራሳቸውም ያስተዳድራሉ። ዲሲ የራሷ ምክር ቤት ነው ያላት፣ 13 ወንበር አላቸው። አራቱ በአጠቃላይ ይመረጣሉ፣ ስምንቱ በዲስትሪክታቸው ይመረጣሉ። ከዛ በኋላ ግን ሆም ሩል አክት የሚሉት በ1975-76 ያወጡት ሆም ሩል እኛ ቻርተር እንደምንለው ያወጡት አለ። ኮንግረሱ ያወጣው ሴኔተሩና ኮንግረሱ ያወጣው ምንድን ነው የሚያደርገው? አንዱ የመለሰው ጥያቄ ዲሲ መንግስትና በፌዴራል መንግስቱ መካከል ያለው ግንኙነት ፌዴራል መንግስቱ የሚያገባውና የማያገባው ጉዳዮች ተብለው በግልጽ ተቀምጧል። 6 ጉዳዮች ላይ ብቻ ነው የሚያገባው። ከዛ 6 ጉዳዮች ውጪ መውጣት አይችልም ፌዴራል መንግስቱ። ለምሳሌ የህንፃ ከፍታ መወሰን የፌዴራል መንግስቱ ስልጣን ነው። በከተማ ውስጥ ይሄ ሞናመንት የሚሉት አለ። ከዛ ከፍታ በላይ ህንፃ መገንባት አይችልም። የከፍታውን ከፍታ የሚለካው ፌዴራል መንግስቱ ነው። ፕላኒንግ ሰርቪሱን ፌዴራል መንግስቱ ነው የሚሰራው። እንደዚህ ያልክ አርገህ ሌሎች ጉዳዮች ላይ ግን መግባት አይችልም። አሁን አዲስ አበባ ጋር ስትመጣ ፌዴራል መንግስቱ የቱ ጋር ነው ማቆሚያው? ቅድም ምን አላቸው እንዳለው 97 ላይ መንግስት አደጋ ሲደርስበት ወዲያውኑ ትራንስፖርቱን ብድግ አረገና ወሰደው ወደ ፌዴራል። ውልና ማስረጃን ብድግ አረገና ወሰደው። አዲስ አበባ ፖሊስን ብድግ አረገና ወሰደው። ያልወሰደው ነገር ምንድን ነው?
ስለዚህ በግልጽ የፌደራል መንግስቱ ስልጣኖች እነዚህ እነዚህ ናቸው ከተማው ላይ እነዚህ ላይ ገሮች ላይ ግን አያገባው አሁን የተነሳው ሰኔ ላይ መተህ ቻርተሩን አሻሽለ ወዲያው ከንቲባ ግዴለም ምክትል ከንቲባ ይመረጥ ብለ ማለት ምን ማለት ነው በነገራችን ላይ ህገ ወጥነቱ መሰለ እሺ ምክትል ከንቲባ ተብሎ በጎት ተመደበ በስልጣን አውቶሪቲውን ግን ነው ፓወሩን የከንቲባ ፓወር ነው ያለው ምክትል ከንቲባው የምክትል ከንቲባ ተግባርና ኃላፊነት ነው ወይ ይዞ እየቀጠለ ያለው አሁን አቶ ተከለ የምክትል ከንቲባ ስታተስ ነው ይዞ እየቀጠለ ያለው ወይስ የከንቲባውን ስራ ነው እየሰራ ያለው ይሄ ነው ሰውን ማታለል ደስ ማይለው ለዛ ነው ማታለል ማጭበርበር ነው ስለዚህ የምክትል ከንቲባ ስታተስ እሱም ህገወጥ ቢሆን ያንን ይዞ ነው መቀጠል ያለበት ስለዚህ በፌደራል መንግስቱና በከተማው አስተዳደር መካከለ ያለው ግንኙነት በግልጽ መሰመር አለበት ሌላው በጣም ያሳዘነኝ እዚህ ጋር ሳልጠቁም ማላልፈው ከተማውን የሚመራው ማን ነው ሲባል መሪ ድርጅታችን ኢህአዴግ ይላል እኔ ትንሽ የደነገጥኩት እዚህ ጋር ነው ለካሁንም ኢህአዴግ ነው የሚመራ መሪ ድርጅታችን ማለት ነው እኔ ጠቅላይ ሚኒስትሩ ሰዎች ከኢህአዴግ ውጪ ያስባዋቸው ስለነበረ ነበር ተቀባይነት ያገኙት እንጂ መሪ ድርጅታችን ኢህአዴግ ለሚለው ህዝብ ውስጥ ሲገባ ምን ስሜት እንደለ ማለት ለኢህአዴግ ያለውን ሰው አስተሳሰብ አያውቁትም ማለት ነው እንደገባኝና እንግዲህ አልበላሽ ምን አመጣው የሚባላል ለመሰለኝ በጠጧና ባንበሳው ማከል ወረጅ ግዴ ለማልበላሽ ማይነት ነገር አለ ሌላ መጨረሻ ላይ አንድ ሁለት ሶስት መፍቴዎች አንድ ደቂቃ አስጠኝና አንዱ እኔ ትግሉን ቀደም እንደተባለው ሰላማይና ሰላማይ ማድረግ ብቻ ነው ሌላ ምንም አይነት ምርጫ የለም በወረቀትና በስክሪፕቶ በመደራጀት የሚደረግ ትግል ነው ከዚህ ውጪ እንጨት ላይ ብረት ያነሳ እንጨት ላይ ሚስማር እየተከልክ ገጀራ ይዘ ይወጣ ቆንጨራ ይዘ ይወጣ ሜጫ ይዘ ይወጣ ይሄ በጣም አደገኛ ነው እንዲህ አይነት ነገር የሚያደርጉ አካላት መቆጠብ አለባቸው አዲስ አበባም ላይ እንዲህ አይነት ነገር ከተጀመረ በጣም አስቸጋሪ ነው ስለዚህ ትግሉ ሰላማይና ሰላማይ ብቻ ነው መሆን ያለበት ይሄ ከአምባገነን ወደ ዲሞክራሲ ብሎ የጻፈው ጂን ሻርፕ የሚባለው ሰውዬ ከሰላማይ ትግል ውጪ የሚደረጉ እንቅስቃሴዎች ላምባገነኖች ጉልበት ይጨምራል ነው የሚለው ስለዚህ ጉልበት መጨመር የሌለበት ትግል ነው አንድ ምሳሌ ብቻ ላንሳና ላጠቃል ለምሳሌ የአዲስ አበባ ምክር ቤት አባላት 138 ናቸው 5 አመት ሞልቷቸዋል ኦሬዲ አልቋል እነዚህ 138 ሰዎች በ26 የምርጫ ክልል ወይም ወረዳ በሚባለው ነው የተመረጡት 66 ነው የተመረጡት በነገራችን በየወረዳው አሁን ምን ማድረግ ይችላል ሰላማዊ ትግል ውስጥ ምን ማድረግ ይችላል የውክልናቸው ጊዜ ስላለቀ እነዚህ ሰዎች ደግሞ ህብረተሰቡ ስላሉ የሰላማዊ ትግልን የመረጡ ሰዎች የዛ አካባቢ ሰዎች እስከዛሬ ስላገለግላችሁን እናመሰግናለን ተገለግላችሁን አገልግላችሁን በማገልገል እንሰደውና ስላገለግላችሁን እናመሰግናለን ከዚህ በኋላ ግን የውክልናችሁ ድሜ አልቋል የሚል የቃልና የጽሁፍ የምስጋና ወረቀት ቢሰጧቸው ጥሩ ይመስለኛል ይሄ ትግሉን የሚመሩ ሰዎች ሰላማዊ ትግሉን 5 አመት ያው በየሁለት ወሩ እየሄዳችሁ እየተሰበሰባችሁ ሁለት ቀን አበል እየወሰዳችሁ ስታገለግሉን ነበር አሁን ግን 5 አመት የመረጥናችሁ ጊዜ ስላለቀ እናመሰግናችኋለን የሚል ለእያንዳንዱ 138 ሰው የምስጋና ወረቀትም የቃል ወረቀትም እድር ላይ ሲገኙ እቁብ ላይ ሲገኙ ለቅሶ ላይ ሲገኙ ቢሰጧቸው እነዛ ሰዎች በክብር ቤታቸው ይቀመጣሉ አለዚያ ግን ባልወከላቸው እድሜያቸው ባለቀው ነገር መተው ምክር ቤት መቀመጥ የሞራል ጥያቄም የህሊና ጥያቄም አለው ስለዚህ እንዲህ አይነት ሰላማዊ ትግሎችን መምረጥ ጠቃሚ ነው ብዬ ነው ማስበው ይሄ ግል ያስተያየት በጣም አመሰግናለሁ ካሳውን ወደ መፍቴ እናንሳን ቀደም ተነሳሰብከው ነገር ካለ እሱንም አጠር አድርገህ ታነሳለ መፍቴ እናንሳ በተለይ አሁን አዲስ አበባ ውስጥ የተንቀሳቀሱ ያሉ አካላት ኤርሚያስ እንዳለው ከሰላማዊ ትግል ውጪ ምንም አይነት ነገር የለንም ወደፊት ማናደርግም የሚል እንቅስቃሴ አላቸውና ከመፍትሄ አንጻር አንተንም ጠቁም ቀደም ልታነሳሰብከውንም አንሳ ከኤርሚያስ ሐሳብ እንነሳና እናልባት ከሰላማዊ መንገድ ውጪ ያሉ እንቅስቃሴዎች ላምባገነን በር ይከፍታሉ ነው የሚለው ግን አሁን ባለው እንቅስቃሴ ምናየው ሰላማዊ መንገድ የመረጡትን እንስክንድርን ኢላማ ማድረግና ከሰላማዊ መንገድ ውጪ የሚንቀሳቀሱትን እነሱን ማባበል ነው የተያዘው እና የዚህ አዲስ አበባ ጉዳይ ብቻ ሳይሆን ኢሳት ላይ ያለውን
መግለጫ ማስፈራሪያ ክስም እናቋለን ኢሳት የዘገበባቸው አካባቢዎች ደግሞ ያንኑ አካባቢ ሄደው እንደዚህ የሚባል ድርጅት እንቅስቃሴ ያደረገ ግድያ የፈጸመ ይሄ ነው ይላሉ ኢሳት ያለውን በሌላ ቋንቋ ሳይሆን በቀጥታ ይልታል ግን ኢሳት ሲለው ያማቸዋል ወደ ክስ ይሄዳሉና እነዚህ የመሸሽ ነው ሰላማዊ መንገድ ሐሳብን ነው አሁን በአምባገነናዊ መንገድ ለማዳፈን ለማፈን እየተሞከረ ያለው ሁለተኛው ህዝብ ምስጋና ይስጥ የሚለው ይርሚያስ ሐሳብ መጀመሪያ ህዝብ መርጧቸዋል ወይ ነው እነዚህ ሰዎች ምን ምክንያት ያልመረጥከው እንዴት ምርጫ ምን እንደሆነ ምናቆም ኢትዮጵያ ውስጥ ስለዚህ ምርጫውን ነገር እንቶ እንኳን አይደለም አተታከለ ወይም ምክር ቤቱ አባላት አሁን ያሉት ጠቅላይ ሚኒስትርም በህዝብ የተመረጡ አይደሉም ዋናው አተታከለ ላይ ተቃውሞ ሲደረግ ትንሽ ነኝ ጥያቄ ነበረኝ አተታከለን አይ በጋይ መንገድ አልመጡም ብለን سنቃወም የሚቃወመው አብዛኛው ሰው ደግሞ ዶክተር አብይ መጡልን ጠቅላይ ሚኒስትር ብሎ እንደ በጣም በደስታ ተቀበለ ያልመረጥከውን ጠቅላይ ሚኒስትር ወብለ ተቀበለ አተታከላል ተመረጡም ብለ ደግሞ ሳቸው ላይ ተቃውሞ ማቅረቡ ራሱ ሁለቱ የተምታታብኝ ጉዳይ ነበር ቦክ አሁን አተታከለ የቅድም ያነሳውት ሐሳብ አለ እንስክብር ጥያቄ አለ ጥያቄያችሁ ምንድነው ብሎ እነሱን ማነጋገር የመጀመሪያው መጥቶ የሚሆነው እሱ ነው አዲስ አበባ ነዋሪ ችግር አለ ጥያቄ አላችሁ በዚህ ሚሊዮን አዳራሽ ጥያቄዎችን መልሳለን እንሰብሰብ ማለት ነው ሌላው የነሱ እንቅስቃሴ አሁን ለምሳሌ ህዝብ ከአስፈጻሚው አካል ጎን ለጎን ሆኖ ባያግዝና ባይሳተፍ ኖሮ አሁን የተገኘውን ውጤት ማስመዝገብ አይቻልም እንግዲህ ከሐምሌ 2010 እስካሁን ያለውን ጊዜ በአተታከለ እንቅስቃሴ ምንድነው አችልበት ምንድነው የተሳካው ምንድነው ያየው የትኛው ነው ኮንዶሚኒየሙ እጣ ተብሎ ተሰጥቷል ምን እንደተከሰተ እናቀዋለን ከህዝቡ እውቅናው እጪ ለአካባቢው ነዋሪና ምናምን ተብሎ ተሰጥቷል ኮንዶሚኒየም ተሰርቶ ለአካባቢው ገበሬ ለተፈናቀለው ለሁሉም ካሳ ቢሰጥ ችግር የለውም ግን ለነዚህ ለአዲስ አበባ ነዋሪን ሰርተንላል ተብሎ በኋላ ላይ አይ የተወሰነው ተሰጥቶባል ነው የተባለ ይሄ ነው አቺቭመንቱ የትኛው ህዝብ ነው ከጎናቸው ሆኖ እየሰራው ህዝብን ቀርበው እንዴት በምን መልኩ ሰው ለምሳሌ ቆርቆሮ እየተመታ ለጎዳና ላይ ልክ እንደ አርከበሱ እንደሚባሉ አይነት ለመንገለ ለሚሸጡት ሲሰራ ነበር ያ ነው ስኬቱ ለአዲስ አበባ 50 አመት በፊት ምን ትመስል ነበር አሁን ምን ትመስላለች የሚለው ስናይ ይሄ ቆርቆሮ ለአዲስ አበባ መልኩ አራሱ ምን ይመስላል አዲስ አበባ ከተማ ወሃና ያገኘው በተፈከለ ባለፉት 10 ወራት ኤሌክትሪክ ሳይቋረጥ አግኝቷል የትኛው ነው ስኬቱ የተመዘገበው ውጤት አይገኝም ነበር ህዝብ ከጎናችን ባይቆም ኖሮ ያሉት እሱ በጣም ጥያቄ የሚያስነሳ ነው ከዛ ውጪ በኋላነት የነስክንድር እንቅስቃሴ በባላደራ ምክር ቤት ቢባልም በየወረዳውና ቀበሌው እንደሚያደራጁ ይገልጻሉ ይሄ ድርጅት ምንድነው የሚሆነው ተደራጅቶ ምንድነው የሚሆነው እንደ ሰላማዊ ትግል እንደሚያደርግ የራሱን ጉዳይ አንስቶ ለህዝብ የሚከራከር ነው ወይስ ፖለቲካ ፓርቲ ነው የሚሆነው የነስክንድር መደራጀት እንደገና በምርጫ አንቀጣዋለን ሲሉ 107 ፓርቲዎች አሉ ኢትዮጵያ ውስጥ ይዳውን በቅርቡ እንደሰማን በጣም በስተው የአዲስ አበባ ጉዳይ ግን በተለየ ሁኔታ አንስቶ ስለ አዲስ አበባ ተቆርቆሮ አዲስ አበባ መብቷ መከበር ብቻ ሳይሆን እንዴት ዙሪያው ካለው ኦሮሞ ገበሬ ጋር ከሌላውም ኢትዮጵያዊ ጋር እንዴት ሁሉን ያቀፈች አዲስ አበባ ትሆናለች የሚለው መብት ላይ መፍትሄ ላይ ምን ሰርተዋል እነዚህ ፓርቲዎች የት አሉ በየትኛው በባለደረባ ምክር ቤቱ ነው ምርጫ የሚቀጡት በየትኛው ምርጫ የሚቀጡት የነስክንድር መንገድም ግልጽ ቢሆን ለሰው አካሄዳቸው አንድ እሱ ሁለተኛ የከነታከለ ኡማ ጋር መወያየቱ አይከፋም ምክንያቱም በህዝብ የተመረጡ አይደሉም ትክክል ነው ምርጫ ይካሄዳል
ምርጫው መቼ እንደሚካሄድ አሁን ባለው ሁኔታ ከባድ ነው። ነገር ግን ለመፍትሄ ምርጫም ተካሄደ አልተካሄደ ለመፍትሄ እስከሆነ ድረስ ህብረተሰቡ በሰላም ሳይጨነቅ ነገ ምን ይሆናል እያለ ሳይሰጋ ቢኖርበት ሀገርና ከተማም ሞር እንድትችል አዲስ አበባ ካለው አስተዳደር ጋር ህገወጥም ቢሆን መወያየት ያስፈልጋል። አንደኛ ንግግር የማይፈታው ነገር የለም። መወያየት መቀራረብ የሚፈታቸው ነገሮች ይኖራሉ። ሌላው የምርጫ የተቀየረበትን መንገድ ስናየው በምርጫ የተቀየረበትን መንገድ ስናየው አልጄሪያም ብሩንዲም አንድ ስልጣናቸው ማራዘም የሚፈልጉ ሰዎች ማንኛውም ሰዓት እየተነሱ ህግ መቀየር ነው እና ኤርሚያስ ያለው ምክትል ከንቲባ ቢሆንም አትታከለ እንደ ከንቲባ ናቸው ብዬ ነው የማምነው። በጣም አመሰግናለሁ። ምናላችሁም ጨረሻ ካሳውን አሁን ያነጻጸረበት መንገድ በመረጃ ደረጃ ትክክል ስላልመሰለኝ ነው። ዶክተር አብይ አህመድ ህጋዊ በሆነ መንገድ አይደለም የመጡት። እሳቸውን በጠቅላይ ሚኒስትርነት ተቀብለን ኢንጂነር ታከለውማን እንዴት የከተማ ከንቲባ አይደሉ ምን ላልን እሳቸውን ለምን አንቀበል ምን ላልን እሳቸው ምጎት ከሆነ ያለው ነገር ከኢሃዲግ አሰራር አንጻር የዶክተር አብይ ምርጫ በነገራችን ላይ ትክክለኛ መንገድን ተከትሎ የተካሄደ ነው። በ2007 ዓ.ም ምረት ነው የህዝብ ተወካዮች ምክር ቤት የተመረጠው። በምርጫ በህዝብ ተወካዮች ምክር ቤት ከተመረጠ በኋላ ኢሃዲግ ሊቀመንበርና ምክትል ሊቀመንበር መርጦ ባክላሜሽን ድርጅቱ ገዢ ፓርቲ አቀረባቸው። አቶ ኃይለ ማርያም ደሳለኝን ተመረጡ ማለት ከሞቱ በኋላ ማለት ነው አቶ መለስ። ከዛ በኋላ አቶ ኃይለ ማርያም በገዛ ፈቃዳቸው ሲለቁ ኢሃዲግ ሊቀመንበር መርጦ እንደገና ተወካዮች ምክር ቤት ላይ አምጥቶ በህጋዊ ሆኖ በተመረጠው ፓርላማ መሰረት ነው ባክላሜሽን ዶክተር አብይ እንዲመረጡ ያደረገው የፓርላማ አባል ስለነበሩ። አቶ ለማ መገርሳ ያልመጡበት ምክንያት የፓርላማ አባል ስላልነበሩ የኦሮሚያ ምክር ቤት አባል ስላልነበሩ እጩ መሆን ስለማይችሉ የኦህዴድ ሊቀመንበር ሆነው ዶክተር አብይ እንዲቀያየሩ ከተደረገ በኋላ የፓርላማ አባል እሳቸው ስለነበሩ ህጉን መሰረት በማድረግ ነው የተመረጡት። በህገ ወጥ መንገድ የተመረጡ ጠቅላይ ሚኒስትር አይደሉም። ምናልባት በኦሮሚያ በኦህዴድ መካከል የተደረገውን ድርጅት ነው መብት ነው የተወካዮች ምክር ቤት አባል ስለነበሩ ነው ዶክተር አብይ የተመረጡት። ዋና አጀንዳ እንዳይወጣ ህጉን መሰረት አድርጎ ነውና ማጠቃለያ አይ ማጠቃለያ ታክለው ማለት አመራረጥ የምክር ቤት አባል ሳይሆኑ ነው የተመረጡት እና ሁለታችሁን ማስተማማለሁ። ይሄ አጀንዳችንም ውጫ ስለሚሆን ሰዓታችንም ማልቋል። ተመልካቾቻችን አብራችሁ ስለነበራችሁ ከልብ እናመሰግናለን። ካሳውን ይቅልታ ሰዓታችንም አልቋል። የኔን ሀሳብ በተሳሳተ መንገድ ነው የተረዳው ያላቸው መጨረሻ ላይ ያነሳሁት ነገር አለ። የትኛውም ሀገር አልጄሪያም ብሩንዲም ህግ ቀይረው ተመርጠው ሊመጡ ጥረት አድርገው ተቃውሞ ገጥሞ ብዙ ነገሮች ተደርገዋል ብያለሁ። የዶክተር አብይ አመራረጥ ህገ ወጥ ነው ያልከው ለምን እንደሆነ ንገረኝ። አዎ የዶክተር አብይ አመራረጥ አሁን አንተ ምክር ቤቱ ምናምን ያልከው ጭምር ማለት እሱ ጭምር ህጋዊ አይደለም ብዬ ነው ማምነው። ምክንያቱም የኢትዮጵያ ህዝብ የመረጠው ኢህአዴግ ኖሮ አያውቅም። አመሰግናለሁ። ይሄ ሌላ አጀንዳ ውስጥ የሚያስገባ ነው እና ሁላችሁም ከልብ አመሰግናለሁ ስትከታተሉት የነበረው። ይቅርታ ሰዓታችን ተናቋል እና ተመልካቾቻችን ስትከታተሉት የነበረው የዕለተ አርብ ዕለታዊ ዝግጅታችን ነበረ። አብራችሁ ስለነበራችሁ ከልብ እናመሰግናለን። መልካም ቅዳሜና እሁድ እንዲሆንላችሁ እመኛለሁ። ጤና ይስጥልኝ። Audio sa ka ka ka